እስቲ ኢየሱስ ደምበሉ ሃሌሉያ አሜን አሜን በብዙ ቤተክርስቲያንና በብዙ ቦታ የተተወ ቸል የተባሉ ነገሮች የኢየሱስ ደም የኢየሱስም የትንሳኤ ጉልበት የሚባሉ ትልልቅና ዋና ዑነቶች ናቸው ዛሬ ይሄን ነገር ምናገረው በቃ ጽኑ መፈታት እንዲሆን እስቲ ጽኑ መፈታት እንዲሆንለት የሚፈልግስ ማለት አንዳንድ ሰው ጮሆም ይሁን ተኖም ይሁን አፍራግጦም ይሁን ምንም ሆኖ ብቻ ከላይ ላይ ብቻ የሆነ ስራት በጥስ እንዲል የሆነ ታምራት እንዲሆንለት የሚፈልግ ሰው እስኪ አንድ ሰው ጮሆ የኢየሱስ ደም ይበል ክብር ለኢየሱስ ይሁን እንዴው ስለ ኢየሱስ ደም ከመናገሬ በፊት አንድ ነገር ልንገራችሁ ለምን እንደሆነ መንፈስ ዓለም ላይ ደም የሚያስፈልገው ደም መንፈሳዊ ዓለም ላይ በጣም ኢምፖርታንት ዋና ነገር እስቲ ዋና ነገር ነው በሉ ስሙኝ እንኳን በብርሃኑ በጨለመው ዓለም እንኳን ቲንግስ ማኒፌስት የሚያደርጉት ጠንካራ ነገሮች የሚሰሩት በደም ነው እነትሸት እዛ ጨለማ ዓለም ላይ ኮኔክሽን ያለው ሰው ትልልቅ ነገር ይደረግልኝ ብሎ ወደ አንድ ኦፊሻል ሶሶረር ጠንቋይ ወይም መናፍስ ጠሪጋ ሲሄድ የመጨረሻ ከባድ ነገር ከጠየቀ የደም ጥያቄ ይጠየቃል ደሙ ከእንሰሳ ጀምሮ እስከ ሰውም ይደርሳል ምንድነው ሚስጥሩ ለምንድነው ይሄ መንፈስ የሆነው ዓለም ደም የሚፈልገው አያችሁ ደም ዛሬ የምናገረው የኢየሱስ ደም አሁን ይሄ ከገባችሁ ነው ቫልዩ ዋጋ የምትሰጡት መዋጀታችሁም የሚገባችሁ ታምራት እንዴት እንደሚሆንም የምታውቁት ይሄ ሚስጥር ሲገባችሁ ነው ዛሬ በኢየሱስ ደም የማይፈታ ስራት የለም አሜን የማይሰበር ቀንበር የለም አሜን እስኪ አንድ ሰው ጮሆሎ ይሰበራል ይበል ጨለማው ዓለም ላይ እንኳን ለምሳሌ የምነግራችሁ አፍሪካ ውስጥ ያለን ብዙ ነገሮቻችን የተቀራረበ ስለሆነ በደንብ እንዲገባችሁ ለምሳሌ ነው የምነግራችሁ ለምሳሌ ነው ብዙ አንዳንድ ትልልቅ ነገሮችን የጠየቁ ሰዎች ደም እንዲያፈሱ ይጠየቃሉ የሚገርመው ነገር ከማፍሰሳቸው ጋር ተያይዞ የሚሆንላቸው ነገር ብቻ ሳይሆን ከዛን ጊዜ ጀምሮ በዛ የደም ኪዳን ውስጥ ያልፋሉ አለቀ መመለስ አይቻልም መስበር አይቻልም ነው አልፈልግም ብሎ መውጣት አይቻልም ያንን የጨለማ ዓለም ኪዳን የሚያፈርሰውና የሚያቋርጠው እውነተኛ የሆነው በብርሃኑ ዓለም ስለሁላችን በመስቀል የተሰቀለው የክርስቶስ ደም ሲመጣ ብቻ ይቋርጣል አሜን ከዛ በፊት ግን በደም ኪዳን ያረገ ማንንም ይሁን ማን በዛ ኪዳን ውስጥ ይቆያል በጨለማ ዓለም ውስጥ እንደምታውቁት ነገስታቶች ንግስናቸው እንዳይወሰድ በስልጣንና በኦነር ወይም በክብር እንዲቀመጡ ያለምንም ተግዳሮትና ያለምንም ውጣ ውረድ ህዝቡ እንዲገዛላቸው ሰው እንዲንቀጠቀጥላቸው ከመናፍስቱ ወይም ከጨለማው ዓለም ጋር ኪዳን ሲያረጉ ደም ይገብራሉ ኮቨናንት ያረጋሉ በእኛ ባለንበት ምድር በኢትዮጵያም የነበሩ ነገስታቶች ይሄንን ያደርጉ ነበር ለግርማ ሞገስ ተብለው አገር እንዲንቀጠቀጥ እንዲሸበርላቸው ብለው ቅንድቡ የገጠመ ሰው ሳይቀር ደም አፍስሰው ኦፈር ያረጋሉ ለምን መንፈሳዊ ዓለም ላይ ጽኑ ነገር ለመቀበል ደም ይጠየቃል ይሄ በጨለማው ዓለም የሚደረገው የደም አሰራር ከብርሃን ዓለም የተቆረጀ ነው ወይም በብርሃን ዓለም እንዴት እንደሚሰራ ስለሚታወቅ ኮፒ ተደርጎ የመጣ ነው ጽኑ ነገር ያለው ግን እንኳን ደስ አላችሁ ወደ ክርስቶስ ኢየሱስ ወደ ፍቅሩ ልጅ መንግስት የመጣችሁ ማካዲቫ ሾክሎ ፕሮዲያን በዘላለም ኪዳን የበጎች እረኛ ያደረገው የኢየሱስ ክርስቶስ ደም ይላል አሜን ዛሬ ሁላችሁንም ካላችሁበት አዘልሎ የሚያወጣ የእግዚአብሔር ልጅ ኢየሱስ ደም ይታወጃል አንድ ሰው ጮሆ እፈታለሁ ብሎ ይጮሃል ባክ ይስ ዮና እስከዛሬ እንደዚህ አንድ ቦታ ሲያሽከረክራችሁ የነበረው ነገር ከ
ከላያችሁ ላይ እንደሄድ ከፈለጋችሁ የመጨረሻውን ultimate deliverance level መጠየቅ አለባችሁ። የመጨረሻውን የመፈታት level የመፈታት ደረጃ እርሱም በልጁ በኢየሱስ ክርስቶስ ደም ውስጥ የሚያልፍ ነው። የኢየሱስን ደም አጋንንቶች ወይም የጨለመው ዓለም ይፈሩታል። ሲያን ሰው ጮህ ኢየሱስ ደምን ጠራለው በሉስ ጮህ። አሜን አላለም አንድ ሰው? ኦኬ እንዲሆንልህ እንዲሆንልህ ትፈልጋል? አዎ ሰዋ ትባላል። ታመጣናት ሰዋል። ለምን እንደው ደሙ ቀይ ነገር ተፈልጎ ነው? አይደለም። ምን ተፈልጎ ነው ካላችሁ መጽሐፍ ቅዱስ ሲናገር ነፍስ ያለው በደም ውስጥ ነው። ስለዚህ በብሉይ ኪዳንም በአዲስ ኪዳንም ደም አይበላም። ደም የሚበላውን በብሉይ ኪዳን ከሰው ተለይቶ ይጥፋ ይላል። በአዲስ ኪዳንም ከታነቀ ከደም እንዲርቁ ነገራቸው ሌላ ቀንበር አትጫኑባቸው ብሎ ጳውሎስ በአዲስ ኪዳንም ደም አይበላም። አንዳንዶች ደም የበግ ደም ያረጉና ይቆሉትና እነት ነው ቀላቅለው ኃጢያት ነው አጠገባቸው ያለው ሰው ደም አይበላም ደም ኃጢያት ነው ብሎ ደምን ይላል ይፈሳል ስጋው ይበላል። አሜን። ለምን እንደው ካላችሁ የእግዚአብሔር ቃል ሲናገር ነፍስ ያለው በምን ውስጥ ነው? ደም ሲያደርግ ደም ሲሰዋ ደም ሲያፈስ የእንስሳም ይሁን የምንም ደም ሲያፈስ ሰውየው ነፍስ አፈሰሰና ከሚፈለገው ዓለም ጋራ ኪዳን ወይም ስምምነት አደረገ ማለት ነው። ስለዚህ የራያው ጋላ ወሰንጋላ አዳልሞቲ ጠቋር በመድራችን አምላክነን ይያሉ ብዙዎችን ሲያስቱ የነበሩ ጣዖታት ያሳርዱዋል ያሳርዱሁና ያስፈስሱዋል። ከዛ በነፍስ መካከል ካንተ ጋር ከዘር ከአባት ከእናት ጋር የደም ኪዳን ያረጋሉ። ያ በትውልድ መካከል የሚሻገሩ ነው ይቀመጣል። የኢየሱስ ደም መጥቶ ያንን የደም ኪዳን ካላፈረሰው ስቲል ሰውየው በምን ውስጥ ነው? በስራት ውስጥ ነው። ለዚህ ነው አንዳንዶች ጌታን ተቀብለዋል they saved but they are not delivered ድነዋል ግን ነፃ አልወጡም። ስለዚህ ከ19 አመት በኋላ ነብይ ደረሰ ጋር ሄዶ አጋንንት ወጣለት እንዲሆነለት ሲትሉ ሲባልና ሲሰማ አንዳንድ ሰው እንዴት ከክርስቲያን ይወጣል? በደንብ ነው የሚወጣው በደንብ ነው የሚወጣው ይወጣ ነው። ነብይ ነን የሚባሉ ሚሉ ሰዎች ወንጌላዊ ነን ሚሉ ሰዎች እንኳን አጋንንት ወጥቶላቸው አይተናል ባይናችን። ምንድነው ስትሉ ነፃ መውጣትንና ደህንነትን ሰዎች ስላልለዩ ሰው ድነው ነፃ ላይ ወጡ ይችላል። ልክ እንዳልኳችሁ ባሁኑ ኪዳን ዛሬ ሳታቁት በእናቶቻችሁ በአባቶቻችሁ የነፍስ ኪዳን የነፍስ ግብር ተደርጎ ከነኛ ጣዖቶች ጋር ተሳስራችሁ ዛሬም ያለቀሳችሁ ያላችሁ የምስራች የኢየሱስን ደም ጠራለው ትፈታላችሁ ዛሬ። መፈታት የሚፈልግ ሰው ዛሬ በጌታ በኢየሱስ ደም ነጻ ትወጣላችሁ። አሜን። የሞት መንፈስ ተሰበረ በሉ። የሞት መንፈስ ተሰበረ በሉ። ጮና ይሰበር በሉ። ኦኬ እጆቻችሁ እንደዚህ አድርጉ እስቲ ሁላችሁ። ዘሬን ያሰረ በሉ። አባቶቼን ያሰረ እናቶቼን ያሰረ በደም በሉ ኪዳን የተደረገለት ግብር የተሰጠው ዘሬን ሁሉ ለራሱ ያደረገ አዛለው በኢየሱስ ደም በሉ ዛሬ ተፈታው። በኢየሱስ ስም ተፈታላችሁ ዛሬ። የጌታ የኢየሱስ ደም እያንዳንዳችሁን ይፈታል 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 ይፈታል። አንድ ሰው ጮሆ እፈታለሁ ይበል ባካችሁ። አንድ ሰው ው ማናቪጋ ኦ የሆነ ነገር የሆነ ነው ዛሬ የሆነ ነገር ይሆናል። አጠገባችሁ ያለውን ሰው ተዘጋጅ በሉት። ባንተ ያለ በሉ በዘር ያለ በሉ ሊዋረድ ነው። አሜን። የኢየሱስ ደም በሉ እስቲ የኢየሱስ ደም በሉ ዛሬ ለኔ ታምራት ያረጋል። እግዚአብሔር አምላክ እኛን ወደ እርሱ ለማስጠጋትና ለማስታረቅ
ከሰራቸው የመጨረሻ ስራዎች ዋና የሚባለው የገዛ ልጁን የበሬ አይደለም የከብት አይደለም የሌላ ሰው አይደለም የራሱ ልጅ ኢየሱስ ክርስቶስን በደም እኛን ለመታረቅ መስቀል ላይ ወስዶ ሰዋው። ያ የፈሰሰው ደም እዛ ጠቋር ወሰንጋላ እዛ ጨለማ ቤት ከመደረገው በላይ ስለሁላችን እንዲናገር እግዚአብሔር አብ ልጁን ኢየሱስ ክርስቶስን ለኛ ሰጠ። አሜን በሉ ባካችሁ። አንድ ሰው አሜን ይበል። አሜን ይበል። የእግዚአብሔር ቁጣ የሚበርደው ወይም ቁጣው በእኛ ላይ መብረድ የሚጀምረው ወይም ከላያችን የሚነሳው እግዚአብሔር ያንቺ መልክ ስለማረው ያንተ መልክ ስለማረው ወይ ጥሩ ስለሰራን አይደለም። ገና የልጁን የኢየሱስ ክርስቶስን ደም ሲያይ አንቺን አንተን በሱ ውስጥ ስለሚያይ ሁላችሁ ይቅርታን ከሰማይ ተቀበላችሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። ኢየሱስ ክርስቶስ ይባረክ። እስኪ አንድ ሰው አሜን ይበል። እስኪ አንድ ሰው አሜን ይበል። ጮክ በሉና አሜን። ዕብራውያን ምዕራፍ 9 ቁጥር 24 ላይ ስለሁላችን በእግዚአብሔር ፊት ይታይ ዘንድ ኢየሱስ ክርስቶስ የገዛ ደሙን ይዞ ምን አለ ይላል ገባ። ስለማ ስላንተ በሉት አጠገባችሁ ያለውስ ስላንቺ በሉት የሚታይ ደም አለ። ሰማይ እግዚአብሔር የሚያየው ደም አለ። ያ ደም በሉት ሁላችንን ነጻ ያረግ ዘንድ የእግዚአብሔርን ቁጣ ለማብረድ የተሰጠ ደም ነው። የገባ ደም ነው። ኢየሱስ ክርስቶስ የገዛ ደሙን ይዞ ወዴት ገባ? ወደ እግዚአብሔር ፊት ገባ። ስለማይ ይታይ ዘንድ ስለሁላችን ይታይ ዘንድ። አሁን እግዚአብሔር ፊት የሚታይ ደም ባይኖር ኖሮ ሰይጣን እንደ ዶሮ አንገታችንን እየሰበረ መጫወቻ ያረገን ነበር። በገባንበት አድፈትና በገባንበት እርኩሰት እንኳን እግዚአብሔር አምላክ እንዳንሰበር የልጁን ደም ፊት ለፊቱ አስቀምጦ ከብዙ ይቅርታ ከብዙ ምሕረት በኋላ እግዚአብሔር አምላክ ዛሬም እንደማይጥለን ይገባን ዘንድ የልጁን ደም ያያል። አቤት አንድ ሰው አሜን አላለም? አሜን አላለም? አንድ ሰው ለምን ሲባል በደሙ ውስጥ የልጁን ነፍስ ያያል። የምወደው ልጄ እርሱ ነውና አለ እግዚአብሔር። እግዚአብሔር የሚወደው ልጅ ደም ሲያይ አንቺን ይቅር ይላል። አንተን ይቅር ይላል። እስኪ አንድ ሰው አሜን ይበል። እግዚአብሔር አምላክ አንድያ ልጁን እስኪሰጥ ድረስ ዓለሙን ወዷል የተባለበትን ኪዳን ያደረገው ወይም ስምምነት ያደረገው በኢየሱስ ደም ነው። ዛሬ ላችኋለሁ በዘራችሁ ማንኛውም አይነት የሰባ ዓመት የመቶ ዓመት የአራት መቶ ዓመት ኪዳን ይኑር፣ ዛሬ የልጁን ደም በላያችሁ ላይ አውጃለሁ። የዘር ማንዘር እርግማን ዛሬ ይበጠሳል። አንድ ሰው አሜን ይበጠሳል ይበል። ይበጠሳል ይበል። እናንተ ቤት ታነቡታላችሁ። ሁለተኛው የኢየሱስ ደም ስለኛ ይሟገታል። ተከራካሪ በሰማይ አለኝ የሚል ሰው እጆቹን ያሳይ። አዎ እንደዚህ የገባው ሰው ዕብራውያን ምዕራፍ 12 ቁጥር 24 ከአቤል ደም የሚሻለውን የሚናገር የኢየሱስ ደም ይላል። አሁን ስለ አንተ ማን ነው የሚያወራው? ሰማይ ስለ አንቺ ማን ነው የሚናገረው? ማን ነው የሚከራከረው? ሰው አይደለም፣ መልአክም አይደለም፣ ማርያምም አይደለችም፣ ማንም አይደለም። ስለ እናንተ የሚሟገተው የኢየሱስ ደም ነው። አሜን በሉ ባካችሁ። ሰማይ ገብቶ የተከራከረ ያለ የኢየሱስ ደም ነው። ለምን? ከአቤል ደም ይልቅ የሚሻለውን የሚናገር የክርስቶስ ኢየሱስ ደም ነው። ሰማይ ገብቷል። የኢየሱስ ደም አፋለው ይናገራል። ምክንያቱም የአቤል ደም ተናገረ ብሎ መጽሐፍ ነግሯል። ደም ይናገራል። እውነት ነው። ምንድነው የአቤል ደም ይል የነበረው? አቤል በወንድሙ በቃየል ተገደለ። ያለ ጥፋቱ ንጹህ የሆነውን ኦፍሪንግ በእግዚአብሔር ፊት ስላቀረበ ቃየን በቅናት ተነስቶ ወንድሙን ገደለ ይላል። እግዚአብሔር ለፍርድ ወደ እሱ ሲመጣ የአቤል ደም የወንድም የአቤል ደም ወደኔ እየጮኸ ነው አለ። ምን እየጮኸው? ስለ ፍርድ ነው የሚጮኸው።
መልካም ነገር አድርጌ ሳልበድል ገደለኝ ይላል ነው ሚናገረው ሚጮህ በእግዚአብሔር ፍት እግዚአብሔር መጣ ቃየላል አንተ ከዛሬ ጀምሮ በመድር ላይ ተቀበዝ ባጅቶናል እግዚአብሔር ፍርድ ይመፍረድ የጀመረው ያቤልን ደም አይቶ ነው ከዚህ በኋላ የሚያገኝ ሁሉ ይገላል ለዚህ ነው ነፍሰ ገዳዮች ሰው ዚገለው የፈለገ አገር ቢሄዱ እነሱ ራሳቸው ይገደላሉ ደም ያፈሰሱ ደማቸው ለምን ያፈሰሱት ወይም ያጠፉት ሰው ደም ያወራል አፋለው ይናገራል ፍርድ ቤት ሳይያዙ ሳይታሰሩ ቀርተው የሆነ አቦታ ላይ ያ ደም ስለሚያወራ ሰዎቹ ደም አለባችሁ ደም ያለበት ሰው ታቃላችሁ በተለምዶም ብዙም ይባል ነገር አለ ለምን ደም ይናገራል ያቤል ደም በእግዚአብሔር ፊት ፍርድን ይጠይቅ ነበር ስለ ቃየል እግዚአብሔር መጣ ይለዋል አንተ ያገኘው ሁሉ ይገላሃል ያገኘው ሁሉ በምድር ላይ ተቀበዝባሽ ትሆናል ነፍስ ያጠፉ ሰዎች አንድ ሀገር መቀመጥ አይችሉም ከዚህ እዛ ከዛ እዚህ ከዛ እዚህ ከጎንደር እዚኛው እዚህ ምናምን ይመጣሉ አይደለም የሆነ የሆነ ነገር ከዚህ ደግሞ ወደዛ ከዛው መቀመጥ አይችሉም ለምንድን ነው ደም አያስቀምጥም የመጽሐፉ ቃል ነው ደም ስለሚያወራ መጽሐፍ ቅዱስ ዕብራውያን 12:24 ላይ ከአቤል ደም ይልቅ የሚሻለውን የሚናገር ይላል ሰይጣን ስለሰራው ኃጢያትና በደል ሊሰብር ሲመጣ ኢየሱስ ደሙ ቆሞ በእግዚአብሔር ፊት ተበጅቻለሁ አትነካውም ይላል አሜን አይ አሜን አላለም አንድ ሰው እኔ ሸፍኘዋለሁ ተፈርዶለታል የሱ ኃጢያት በኔ ጽድቅ ተሽሯል በኔ ንጽህና ተወጧል ስለዚህ ጠላት አታገኘውም ይላል ያለ ያጥያት ዋጋው ምንድነው ይላል ሞት ነው ይላል ማንንም ሰው ንጹህ እንዳልሆነ እግዚአብሔር ቃል ይናገራል there is no such kind of people perfect የሚባል ሰው የለም ንጹህ የሚባል ሰው የለም ሁሉ ያጥያትን ሰርቷል ግን በኃጢያቱ ዋጋው ሞት እንደሆነ ተናግሮ ሞት እንዳያገኝ የኢየሱስ ደም አሁን ምን ይላል በህይወት ይኖራል ትንሳኤ ያረጋል አይሞትም ወደ እግዚአብሔር ረፍት ይመጣል እንጂ በመድር ላይ ህይወትን ያይዘን ህይወቱም እስከ ዘላለም ይሆን ዘንድ አድርገለታል ያወራል አጠገባቸው ያለውን ሰው የኢየሱስ ደም በሉት ስለ ዘላለም እያወራ ነው በሉት እየተናገረ ነው በሉት ተፈርዶልሃል በሉት እስኪ አንድ ሰው የኢየሱስ ደም ይበል ተፈርዶልኛል ይበል yes ክብር ለኢየሱስ ይሁን ሌላው የኢየሱስ ደም ስለ ሁላችን protection ወይም ጠበቃ ወይም ጠበቃ ጠበቃ የትኛው በመድር ላይ ያለ አጥፊ አንዳንድ ጊዜ አንዳንድ ኃይማኖት ውስጥ የሚያንቀሳቅሷቸው መናፍስቶች አሉ የወደቁ መላእክቶች ጴንጤ ብዙ ጊዜ ስማቸው ላይ ያቀ ሩፋኤል እግዚአብሔር መልአክ ስም ነው ግን ብዙ ጊዜ ሰው አያቅ ጴንጤ አያቅ አንዳንድ ሃይማኖቶች ነው የሚጠቀሙባቸው ግን ባይብል ሜንሽን የሚያደርግባቸው በፍታዎች አሉ ዮሐንስ ወንጌል ላይ አራተኛው ምዕራፍ የውሃውን መንቀሳቀስ እየጠበቁ ይገቡ ነበር የሚለው መልአኩ በአመት አንዴ እየወጣ ውሃው የሚያንቀሳቀሰው ሂሊንግ ኤንጅል ነው የፎስ መልአክ ነው እሱ ሩፋኤል መልአኮች ደግሞ ራዚኤል የሚባል መንፈስ አለ እርኩስ መንፈስ ነው እኛ ጋር ይታወቅም ግን ራዚኤልን ያዘዙ ከተማ የሚያጠፉ ደብተራዎች አሉ እዛ ሰሜን ላይ ዛሬ ራዚኤል ይሁን አሜን አሜን ጋጋ ዲቫ ኮሮሶ ኮቶሮዲያ ሼሚኤል የሚባላል ሸምሲኤል የሚባላል ዘጋድ ኦፍ ሰን የሚባል የጨረቃ አምላክ የሚጠቀሙበት አሉ ስማቸውን አልጠራም እነኚህ ሁሉ የወደቁ መላእክት ስሞች ናቸው የሚገርመው ነገር ግን ማንም ይሁኑ ማን የኢየሱስ ደም ሲጠራ ሁሉም ይንበረከካሉ ቻካቱ ፍራኪስታ ቡራ ቪዲያማስ አንድ ሰው አሜን አላለም አንድ ሰው አሜን አላለም አንድ ሰው አሜን አላለም ጣላቶቼ በሉስ ይንበረከካሉ ለምን ቢባል መጽሐፍ ቅዱስ ሲናገር አለቆችንና ስልጣናትን በመስቀል ላይ ጠርቆ ያዞራ ያሳያቸው ይላል ሽንፈታቸውን አውቀዋል ሉሲፈርና
ከርሱ ጋር ያሉ የወደቁ መላእክቶች በጠቅላላ ለጌታችን ለመዳንታችን ለኢየሱስ ክርስቶስ ስምና ደም ይንበረከካሉ። አንተ ጎበዝ አንቺ ጎበዝ አንቺ አይለኛ አንተ አይለኛ ሆነ ሳይሆን እነ ራዝኤል እነ ሳጥናኤል እነ ሉሲፈር እነ ወሰንጋላ አለቃ መናፍስቶች ሁሉ የሚንበረከኩት ከኢየሱስ ክርስቶስ ደም የተነሳ ነው። ብድግ ብሎ አንድ ሰው የኢየሱስ ደም ይበልባካችሁ። አንድ ሰው እጆቹን ያንሳ። ዛሬ በሉ ዛሬ ዘሬ ተያዘበትን እኔ ተያዝኩበትን መንገዴ ተዘጋበትን ያንን የጨለማ ኃይል የሚመታ የእግዚአብሔር ኃይል በደሙ ውስጥ ይገለጣል። ጆቻችሁና የኢየሱስ ደም በሉ። ድገሙና ጥሩ እንደገና። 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 ሃሌሉያ! ማናቡ ሼክላ ፕሮኮቮዲያ ማስ ክብር ለጌታ ለኢየሱስ ክርስቶስ ይሁን። ዘጸአት ምዕራፍ 12 ቁጥር 22 እናነብና በቀጥታ ወደ ጸሎት አልፋለሁ። እንደዚህ ነው የሚለው 22 እና 23 ነው። ከሂሶጵ ቅጠልም ጭብጥ ወሰዱ፣ በቃ ውስጥ ባለውም ደም ንከሩት፣ በቃውም ውስጥ ካለው ደም ሁለቱን መቃኖችና ጉበኖችን እርጩ። ከናንተም ዘንድ ሰው ከቤቱ ደጅ እስኪነጋ ድረስ አይውጣ፣ እግዚአብሔርም ግብጻውያንን ይመታ ዘንድ ያልፋልና። ደሙንም በጉበኑና በሁለቱ መቃኖች ላይ ባየ ጊዜ እግዚአብሔር በደጁ ላይ ያልፋል። ማናቪሻ ኮፓራዲያማ እጆቻችሁን አንሱ። ዛሬ በኢየሱስ ክርስቶስ ደም ነጻ ትወጣላችሁ። አሜን። የኃይል ምስጢር ኢየሱስ ደም ነው። አሜን። የቅባት ጉልበት የኢየሱስ ደም ነው። አሜን። ደሙ በሚሰራበት ሁሉ የእግዚአብሔር ኃይል ይሰራል። ደሙ በሚንቀሳቀስበት ሁሉ የእግዚአብሔር ኃይል ይንቀሳቀሳል። አሜን። መቃኑን ጉበኑን በኢየሱስ ክርስቶስ ደም ረጭቻለሁ ዛሬ። አሜን። አንድ ሰው ጮክ ብሎ የኢየሱስ ደም ይበል። አሜን። እዛው ቃል ላይ አጥፊው ወጣ ነበረ። ጉበኑና መቃኑ ደም የተረጨበትን ቤት ያልፍ ነበረ። ምክንያቱም አጥፊው የሚያልፈው እግዚአብሔር ስለሚያልፍበት ነው። አሜን። አሁን ምድር ላይ ያሉ ጥፋቶች በጠቅላላ ዛሬ እንኳን ቢጀመሩ አንተን አልፈው የሚሄዱት ምክንያቱ አንድ ነው። እግዚአብሔር ደሙን ስለሚያይ ባንተ ቤት ያልፋል። አሜን። ባንቺ ሕይወት ያልፋል። አሜን። እጆቻችሁን አንሱና በእኔ ሕይወት ላይ በሉ የኢየሱስ ደም አለ። ስለዚህ አጥፊው አያገኘኝም። ክብር ለኢየሱስ ይሁን። ዛሬ ብዙ ሰው በሌለበት ኃጢአት ውስጥ ነው አሁን ያለውን መከራ እየኖረ ያለው። የሱ ችግር አይደለም፣ የሱ ችግር አይደለም። ጌታ ስሙ የተባረከ ይሁን። አሜን። መርገም ስንት ትውልድ ነው የሚሰራው? ሚነግረኝ አለ እዚህ ውስጥ 4 ትውልድ ወደ ኋላ እ ስንት ትውልድ አሁን እኔ ምንም አልሰራሁም የሚል ሰው እዚህ ውስጥ ቢኖር 4 ትውልድ ፈትሾ ነው ማለት ያለበት። ዛሬ ግን አማኒ በሾ ኮፖሮቦዲያስ ተነስቲ ወንድሜ፣ እዚህ ጋር ቁም፣ እዚህ ጋር ቁም፣ ፊትን ወደዛ አርግ። እናት አለ አይደለም? እናት አለ አለ ያለ አባት አለ አለ። ከእናትና ከአባት ነው የተወለድከው? አዎ። ኦኬ። አንድ ሴት አንድ ወንድ በዚህ ጋር ከኋላው ቁም። እዛ አለ፣ እዚህ ጋር ነይ። አንቺ ወደዛ ዙር ና። አንተ እዚህ ጋር በዛ በግራው በኩል ና። አንተ እዚህ ከኋላ በዚህ ልክ በዚህ ትክክል። እሷን ያዘው እስቲ። አንቺም ያዥ እሱን። የእናቱና ሁሉ ሰው እንደዚህ ነው አይደለም? ከእናቱና ከአባቱ የተወለደ ሰው ነው እዚህ ውስጥ ያለው።
አሁን እጁን ማያወጣው ወይም አው ማይለው ሰው ያለው ነው ብቻ አሜን ነው ኦኬ እናት አለ አንተ እናትና አባት አለ አንተ አንቺስ አለች አለች ኦኬ ሁለት ሰው እንት ሁለት ሰው ና ተነስ ጂሰስ ነይ አንቺ እቴ አንቺ እቴ ነይ አንቺ ቶሎ ብድግ በይ አንዳችሁ ነይ አንቺ አንድ በዛ አንድ በዚ በዛ በዛ በጎን በጎን ይቆጠራልኝ አሁን ስሙኝ ይስማል ይስማል ወይ ያንተን ትውልድ እርግማን የሚሰራው ስንት ዘመን ነው አራት ትውልድ ነው ይሄ አንደኛ ትውልድ ነው ሁለተኛ ሶስተኛ አራተኛ ስንት ሰው አለ ከዚህ ሰው ይዋላ እ 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25 26 27 28 28 1 2 3 4 amazing ይታያችኋል ሁላችሁ አሁን ይሄ ሰውዬ እዚህ አካባቢ ያሉ ሰዎች የጣዖት አምልኮ ምክንያቱም እግዚአብሔር ያልሆነውን ባዕድ አምልኮ ሲሰውና ሲገብሩ የነበሩ ሰዎች ከሆኑ እነሱ ስላደረጉት ነገር እግዚአብሔር አራት ትውልድ ድረስ እርግማንን አመጣለሁ ብሏል የነዚህ እርግማን የነዚህ የሚያመልኩት እርግማን እዚ ሰውዬ ላይ አለ የነዚህ እርግማን እዚ ላይ አለ የነዚህ እዚ ላይ አለ የነዚህ እዚ ላይ አለ አሁን እሱ እኔ ነፃ ነኝ ሲል ኖ ነፃ አይደለም ምክንያቱም ተሳስረናል ይላል ይሄ ትውልድ አሁን አንቺ ደሃ የሆንሽው የድህነትሽ ምንጭ አሁን እዛ ጋር ስናይ ርስት የላቸውም በአዳም ልኮ ነው የሚያመልኩት ሁሉ ነገር የተበላሸ ነው እዚህ ጋር ሲመጣ ሰውየው ምንም የለውም ባዶ ነው የሱ ችግር አይደለም ከሰው በላይ ይሰራል ከሰው በላይ ይሮጣል ግን እሱ አይሳካለት ሁሉ ነገር ይዘጋበታል አይሆንለትም ለምን የዘር መርገም እዚህ በዚህ በዘር መርገም ምክንያት መካን የሆኑ ሰዎች እዚህ ድረስ ነው ነገሩም የሚመጣው ደም ብዛት ያለባቸው ስኳር ያለባቸው መካን የሆኑ ምናምን ያሉ እዚህ ጋር አይደለም ችግሩ ያለው የቱ ጋር ነው እዛ ጋር ነው ያለው ነገሩ አሁን ጌታ ይመጣና አንተ ወደ እግዚአብሔር ልጅ ወደ ክርስቶስ ኢየሱስ ህይወት ሲቀየር ይመጣና እዚ ጋር መጥቶ ና ፓስተር የታለ ፓስተር ሽበል እንዴ በጥሶ እዚ ጋር ያለው ነገር ያቋርጠዋል ወደፊት ያረጋዋል ቆይ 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 ስሙኛው ያዘኝ ነኝ በቃ ልክ እንደዚህ ነው የሚሆንልና ዛሬ ውጣ በቃ ከኋላው ካሉ እናት አባት አያት ቅማያት ጠቅላላ ይሄ ሰው ነፃ ነው የኢየሱስ ደም ዛሬ የሚያርገው ይሄን ነው በትውልድ ላይ ያለውን እርግማን ይበጣጥሰውና አንተን ብቻህን ልክ እንደዚህ አድርጎ ያስቀምጣል ይሄንን ግን ያለፈ ትውልድ ነውና ወደ ኋላ ወደ ቦታችሁ ሂዱ በቃ ይሄ ሰው ነፃ ወጥቷል መርገም ተሰብሯል እስኪ አንድ ሰው አሜን ይበል አሜን ጆቻችሁን አንሱ አሁን ሰውየው ስንት ነው አመት ነው 11 አመት ነው ባለፈው ለ11 አመት በጌታ ቤት ነኝ አለ ግን አጋንንት ጮህ እዚህ ሲመጣ የዘርማን ዘር ነኝ አለ ዛሬ የዘርማን ዘሩን አንቶን ደሜ ዛሬ ከዘር መርገም ነፃ ወጣ ደስ ይላል ጌታ ይባረክ ክብር ለኢየሱስ ይሁን አሜን ሲየ ኢየሱስ ደም በሉ ኢየሱስ እርግማን እንዲሰበር የሚፈልግ ሰው አይ አንተ አይሳካልኝም የምትለው ምክንያት አሁን የሚገርመው ነገር አሁን እኔ ላይ የእግዚአብሔር ሴት ባለቤቴ ላይ መርገም አይሰራም ወደኋላ በታዩ እኛ ጋር በጣም ብዙ ጉዳል ስንት ስንትና ስንት አምልኳል የሚገርመው ግን
እኛ የምንኖረው የተለየ ኑሮ ነው። አሜን። ሚስጥሩ ምንድነው ካላችሁ ጁቫጋኒ ማሳካ ፑራ ባዲያስ የቀባህን ጌታ አሜን ወዳለው አሜን። In our house በእኛ ቤት ኖላክ እጥረት የለም። ስለ ኢየሱስ ነው እየነገርኳችሁ ያለው። አሜን። ለምንድነው ካላችሁ መርገም ተሰብሯል ከኛ። አሁን የኔ ልጆች የተወለዱት መርገም ከተሰበረለት ትውልድ ስለመጡ ያያቴ ቀድማ ያያቴ ብለው የሚቆጥሩት ነገር የለም። ዘይ ዴሊቨርድ ነፃ ናቸው። እስኪ አንድ ሰው አሜን ይበል። ሰው ወደ እግዚአብሔር ልጅ ወደ ክርስቶስ ሲመጣ ከመርገም ነፃ ይሆናል። በቃ ዝም ብሎ በተከፈተ በር ነው የሚኖሩት አሁን የኔ ልጅ። ለምን? በቃ ይሄ ነገር ይሆናል ካሉ ይሆንላቸዋል። እነሱ ጎበስ ስለሆኑ አይደለም ስለ ተሰበረላቸው። አሜን። ዛሬ ኮሃላ እንደዚህ ጭብድቅ አርጎ ያዘ የዘርማንዘር አንተ ቆላ መለከም ግን የናቴ ቀድማት ምናምን ለእንትን ሲገብር የኖረ ነው ይሁን ለጣውት ሲያፈላ የነበረ ነው የሱ ነገር አይነካኝም ትላል። ዛሬ በኢየሱስ ክርስቶስም አቋረጥኩት። አሁን ዲስኮኔክት አርጋለሁ። አንድ ሰው ጮሆ ተቋረጠ ይባል። የተዘጋጀ ሰው አለ እዚህ ውስጥ? ይቋረጥ የሚል ሰው አለ እዚህ ውስጥ? በቃ ተነሱና ቆሙ ልጸልይላችሁ። ማጃቡ እንደ ቢራ ካፓስታ ቡራ ዲያማ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።